አሁን ሁላችንም መጽሐፍ ቅዱሳችን አውጥተን በእግሮቻችን በእግዚአብሔር አምላካችን ፊት እንቆማለን የኤፌሶንን መጽሐፍ ታውጡና ምዕራፍ አንድ ቁጥር አንድና ሁለትን ብቻ እናነባለን ነገር ግን መጽሐፍ ቅዱስ መያዝ አለብን መጽሐፍ ቅዱሳችን መክፈት አለብን ክብር ለጌታ ይሁን የተነበበው የተባለው ነገር እንደ እግዚአብሔር ቃል ከእግዚአብሔር ቃል መነገሩን ማረጋገጥ አለብን ክብር ለእግዚአብሔር ይሁን አሜን ላምብበው ኤፌሶን ምዕራፍ አንድ ከቁጥር አንድ እስከ ሁለት ያለውን ላምብብ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን አሜን አሜን እግዚአብሔር አምላክና አባት ሆይ እንዳንተ የምናገር የለም ቃሊ ጌታ ሆይ ሳይካትሪስቶች ሳይኮሎጂስቶች ወደማይደርሱበት ወደ ልባችን ወደ ውስጠኛው ክፍል የመግባት አቅም አለው መጽሐፍ ስናገር የእግዚአብሔር ቃል በሁለት በኩል ስለት ካለው ሴፍ ይበልጣል የልብንም ሀሳብ ይመረምራል ነፍስና ጅማት አጥንትና ጅማት ነፍስና መንፈስን የመለየት አቅም አለው ሁሉም በሚያይ በሱ ፊት ሁሉ ነገር የተራቆተና የተገለጠ ነው ይላል እግዚአብሔር ሆይ አሁን የመንፈስ ቅዱስ ምርመራ በጉባችን መካከል ይደረግ አቤቱ ጌታ ሆይ ዶክተሩ ኢየሱስ አንተ ወደኛ ና እግዚአብሔር ሆይ ሰው ወደማይደርስበት ጌታ ወደ እኛ ወደ ነፍሳችን ወደ ውስጣችን ክፍል እንድትመጣ በኢየሱስም ስም እንጸልያለን አምላካችን እግዚአብሔር ሆይ የሰው መንፈስ የእግዚአብሔር መብራት ነው የወድንም ጉርጀ ሁሉ ያውቃል ተብሎ ተጻፈ እግዚአብሔር ሆይ በመንፈሲ ወደ እኛና ቃሌ ወደ እኛ ይምጣ አቅም አለው ቃል የመሄድ የመምጣት አቅም አለው አሁን የምነግራችው ቃል መንፈስ ነው ተብሎ ተጽፏልና መንፈስ የሆነው ይሄ ቃል ወደ እኛ እንዲመጣ በኢየሱስ ስም እንጸልያለን ሃሌሉያ ሃሌሉያ እግዚአብሔርም ተናገረኝ እኔም በእግሮቼ ቆምኩኝ እንዳለ ነብዩ ያስቀመጠን ጉዳይ ብኖር ያስጨነቀን ጉዳይ ብኖር እግዚአብሔር ሆይ ነቢዩ እግዚአብሔር ተናገረኝ መንፈስም ገባብኝ እኔም ተነስቼ በእግሮቼ ቆምኩኝ አለ ተነስተን እንድንቆም ተነስተን እንድንበረታ ተነስተን እንድንሮጥ የሚያደርግ የእግዚአብሔር ሰማያዊ አቅምኛ ውስጥ ይግባ አቤቱ ትትና ይገኝብን እግዚአብሔር አባት በምድረ በዳ እስራኤላውያን ያንን መና ተንበርክኮ ይለቅሙ ነበረ የትዕትና ምሳሌ ነው ጌታ ሆይ አንዳች ይገኝብን ጌታ ሆይ እባክን ተናገረኝ የምረሃብኛ ውስጥ ይለቀቅ ከፍ እናደርግሃለን እኔንም እርዳኝ ክብር ሁሉ ላንተ ይሁን በኢየሱስ ጌታችን ስም እግዚአብሔር ይባርካችሁ እንቀመጣለን አንድ አዋጅ ላውች በፊታችን ባሉ ሳምንታት ደስ የሚል የእግዚአብሔር ቃል የእግዚአብሔር ቃል 66 መጽሐፍት እዚህ ውስጥ አሉ እንደ ላይብራሪ ብናይ ጥሩ ነው ሰው ላይብራሪ ውስጥ ገባ ዲፓርትመንት አለው የሂስትሪ ቦታ አለ የሳይንስ አለ የቴዎሎጂ አለ የተለያየ አለ አንድ ላይብራሪ ውስጥ ሰው ወደሚፈልገው ነው የሚሄደው በዚህ በእግዚአብሔር ቃል አንድ መጽሐፍም ቢሆን ስድስት መጽሐፍት እዚህ ውስጥ አሉ 66ቱም ደግሞ ጻፊ ያላቸው ተደራሲያን የተጻፈላቸው ሰዎች አሉ እግዚአብሔር ሊያስተላልፍ የሚፈልገው መልእክት አለ እንግዲህ ከነዚህ ከ ስድስቱ እኛ አሁን የገባንበት ወይም ልንገባ ያለው ላይብራሪ የኤፌሶን መጽሐፍ ነው የሚባለው እዚህ ውስጥ እግዚአብሔር ለለና ልናገረው የሚፈልገው እምቅ እውነት አለ እግዚአብሔር ይመስገን ግን እንደ አንድ ቤተ ክርስቲያን ከአንድ ውሃ ብንጠጣ አንድ መብል ብንበ አንድ ላይ ብናድግ በጣም ጥሩ ነው እና የተለያዩ ጋባዦች ብኖሩም እስቲ በነዚህ ጊዜያት የፈሶንን መጽሐፍ ስድስት ምራፍ ነው ያለው መቶ ቁጥሮች ነው ያሉት ሀያ ደቂቃ ብነበብ ይሄ መጽሐፍ ያልቃል ከምራፍ አንድ ቁጥር አንድ ጀምሮ እስከ መጨረሻ ብናነበው ማናችንም በሀያ ደቂቃ ኦዲዮ ከፍተን ጆሮችን ላይ ብናደረግ በሀያ ደቂቃ የሚያልቅ መጽሐፍ ነው ግን ከፍተን አላየነውም ለምን ብባል እዚ ውስጥ ያለውን እምቅ በረከት ስላላየን ነው ጌታ በእነዚህ ሰሞናት ይህንን ያስተምረናል ክብር ለጌታ ይሁን ስለዚህ የፈሶንን መጽሐፍ አብረን የምንማርበት ጊዜ ነው የኤፌሶን መጽሐፍ ከመሬት ወደ ሰማይ የሚያወጣን ታች ከማየት ወደ ላይ እንድናይ የሚያደርገን ስለ ምድራዊ ብቻ ከምናወራ ሰማይ መገለጥን እንድናይ የሚያደርገን መጽሐፍ ነው ክብር ለጌታ ይሁን እንግዲህ ይህን ያህል ካልኩኝ ስለዚህ መጽሐፍ ሶስት ነገር ለመግቢያ ያህል ልናገር ይህ መጽሐፍ ከሌላው የሚለየው ምንድን ነው ካላችሁ ሶስት ነገር መናገር ይፈልጋለሁ የመጀመሪያው ይሄ መጽሐፍ እንደ ሌሎች መጽሐፍ ለአንድ ግለሰብ ወይም ለአንድ ቤተ ክርስቲያን ሳይሆን ለአብያተ ክርስቲያናት ነው የተጻፈው እንዳውም የሚገርማችሁ ይሄ የቆየ ማኒስክሪፕት ወይም ኦልድ ማንስክሪፕት ይላሉ በስነመለኮት የተማሩ ሰዎች በመጀመሪያ ኦሪጂናል ማንስክሪፕት ላይ ኤፌሶን የምል ራሱ የለም ለአብያተ ክርስቲያናት ነው የተጻፈ ይላሉ በኋላ የቆየ ስመጣ ለኤፌሶንና ለአብያተ ክርስቲያናት የምለው በኋላ ነው የገባው ይላሉ ለእኛ ግን ችግር አይፈጥርም ለኤፌሶን መጻፉ ችግር የለውም ለኤፌሶን ብቻ የተጻፈ መልእክት አለ ለምሳሌ ራእይ ምራፍ ሁለት ላይ ለኤፌሶን ቤተ ይላል እዚህ ጋር ግን ምዕራፍ አንድ ቁጥር አንድን ስታዩ በእግዚአብሔር ፈቃድ ኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምእመናን እስቲ በክርስቶስ ኢየሱስ ያለሁ ምእመን ነኝ የምል እጁን ያሳየኝ ስለዚህ ይሄ መጽሐፍ የእኛ መጽሐፍ ነው ማለት ነው እዚህ መጽሐፍ ላይ ስታዩ ባይገርማችሁ ሌሎች መጽሐፍቶች ለምሳሌ ለገላቲያ የተጻፈ አለ ለቆሮንቶስ የተጻፈ አለ አብያተ ክርስቲያን ብቻ ሳይሆን ደግሞ በግለሰብ ደረጃ ለጢሞቴዎስ ለቲቶ ለፊሊሞና የተጻፉ መጽሐፍት አሉ ኤፌሶን እንደዛ ሳይሆን ለሁላችንም የተጻፈ መጽሐፍ ነው ትኩር ብላችሁ ካያችሁ ሰላምታ ለየገሌ አቅርቡልኝ ሮሜ ላይ ተጻፈው ፌቨን ሰላም ትላችኋለች የሚል ምናምን የለውም ሰው ስለማያቅ አይደለም ሶስት ዓመት ተኩል ኤፌሶን የነበረ ፓስተር ነው ጳውሎስ ብዙ ሰዎችን ያውቃል መሪዎችን ያውቃል ነገር ግን ይሄ መሪ ሰላም ብሏችኋል ወይም ደግሞ የዚህ መሪ ሰላም አለም የግለሰብ ስም የለበትም ተሳስቶ ነው አይደለም ይሄ መልእክት የጉባኤ መልእክት ስለሆነ ነው ስለዚህ የኛ መልእክት ነው እዚህ አፈሶን የምትለዋ ቦታ ኢኢሲዲ ማለት ትችላላችሁ ለኢትዮጵያ ወንገላዊት ቤተ ክርስቲያን የመጣ ደብዳቤ ማለት ትችላላችሁ የእኛ መጽሐፍ ነው እግዚአብሔር የምለንን በዚህ ውስጥ እንሰማለን ሁለተኛ የምገርማችሁ ይሄ መጽሐፍ እንደ ሌሎቹ ለተፈጠረው ችግር መልስ መስጫ መጽሐፍ አይደለም ለምሳሌ ገላትያ ላይ ሰዎች በጸጋ እንደሚድኑ ሐዋርያው ጳውሎስ ሰብኳቸው ነበረ ሰምተው ነበር ደስ ብሏቸው ነበረ በኋላ ግን ጸጋ ብቻ አይበቃም የሙሴ ስርዓት ህግ ያስፈልጋል ሰው ካልተገረዘ በቀር ኢየሱስን በማመን ብቻ አይድንም የሚሉ የኑፋቂ አስተማሪዎች መጡ አውራው ጳውሎስ ለዛ ነው ምላሽ የሰጠው ምን አለ እናንተ ገላትያ ሰዎች ሆይ ክርስቶስ እኮ ባይናችሁ ፊት እንደ ተሰቀለ ሆኖ ተስሎ ነበረ ከእውነት እንድትርቁ አዝም ያደረገባችሁ ፈጥናችሁ ያው ዞር እንድትሉ አዚም ያደረገባችሁ ማን ስለዚህ ገላትያ የተጻፈው ችግር ስላለ ለችግሩ መልስ ለመስጠት ነው ቆሮንቶስም የተጻፈው ላለው ችግር መልስ ለማምጣት ነው እንዳውም ቆሮንቶስ ላይ እንደዚህ ይላል ወንድሞች በማካከላችሁ ክርክር እንዳለ ሰምቻለሁ የቀለበ ቤተሰቦች ነግረውኛል ለምንድን ነው ይሄ ሁሉ መለያየት ለዛ የሚሆን መልስ ነው የቆሮንቶስ መጽሐፍ የተጻፈው ኤፌሶን ግን እንደዚህ አይነት ችግር የለም እንደዚህ አይነት ችግር አለ የምል ነገር አታዩም የተጻፈው ግን ቤተ ክርስቲያን እዚህ ጋር መሆን ሲገባት አሁን እዚህ መሬት ላይ ስላለች እግዚአብሔር ይህን ሁሉ ለቤተ ክርስቲያን አድርጎ ሰዎች ባለማወቃቸው መሬት ላይ ስለምንከባለሉ ኖ ኖ የኤፌሶነ ተጻፈው እግዚአብሔር በክርስቶስ የት ቦታ እንዳደረጋችሁ እዩ የሚል ነው ረ ክብር ለጌታ ይሁን ስለዚህ የመጀመሪያው አንደኛ ለአንድ ግለሰብ ወይም ለአንድ ቤተ ክርስቲያን ሳይሆን ለሁላችንም ነው የተጻፈው ሁለተኛ ነገር ደግሞ ችግርን አድረስ ለማድረግ ሳይሆን ይሄ ተጻፈው ቤተ ክርስቲያን እግዚአብሔር በክርስቶስ ኢየሱስ የት ጋር እንዳስቀመጣት እንድናውቅ ነው የተጻፈልን ሶስተኛው በጣም ደስ ስለዚህ መጽሐፍ እስር ቤት ጻፊው እስር ቤት ውስጥ በዚህ ሰዓት መሆኑ ነው በእስር ቤቱ ጉዳይ ላይ ጊዜ አላጠፋም ጳውሎስ ምዕራፍ ሶስት ቁጥር አንድ ላይ ስለዚህ አይዛብ ስለሆናችሁ ስለ እናንተ እስር የሆንቁነ ጳውሎስ ይላል ከእስር ቤት እንደጻፈ ብቻ እንጂ የእስሩ ሁኔታ ምናምን ዝርዝር ውስጥ አልገባም የሚያሮጠው ሌላ ነገር ስለሆነ ማለት ነው መቸም መቸም በጣም ጥሩ ቦታ ሆኖ መጽሐፍ እና መጥፎ ቦታ ሆኖ መጽሐፍ ልዩነት አለው ተራራ ላይ ሆኖ መጽሐፍ እና ሸለቆ ውስጥ ሆኖ መጽሐፍ አንድ አይደለም በምንወዳቸውና እና በሚወዱን ሰዎች መካከል ሆኖ መጽሐፍ ሞትን እየጠበቁ እስር ቤት ውስጥ ተጥሎ መጽሐፍ አንድ አይደለም ጆሮ የምንሰጠው ለማን ነው ሰባኪ ከሚሰብከን ችግር ውስጥ ገብቶ የወጣ ሰው መከራ ውስጥ ገብቶ የወጣ ሰው እኔ በዚህ ውስጥ አልፍ ያለው ብለን የትኛውን ነው የምንሰማው እኔ አላውቅም እያንዳንዳችን በምን ውስጥ እንደምናልፍ ነገር ግን መከራ መኖሩ ህይወታችንን እግዚአብሔር አስተማሪ ሊያደርግ ፈልጎ እንጂ እየቀጣን እንዳይደለ ማሰብ በጣም አስፈላጊ ነገር ነው በኃጢአት ምክንያት ይሆን እሱን ቸክ እናርግ ጌታ ሆይ ለምንድን ነው እንበል ነገር ግን ሰይጣን ሁል ጊዜ በምናልፍበት ነገር እንዳይቀጠቅጠም መጠንቀቅ አለብን አውራው ጳውሎስ ራሱን ለእግዚአብሔር የሰጠ ሰው ነው ተሰጥቶ የሚያገለግል ሰው ነው ከህይወቱ ጋራ ስደት ነበር መከራ ነበረ እስር ቤት ውስጥ ገባ የማይመች ቦታም ቢሆን እኔ ታስር ያለው እግዚአብሔር ቃል ግን አይታሰርም እንዳለ የማይታሰረውን የእግዚአብሔር ቃል ባለበት ስፍራ ሁለት ዓመት የቁም እስረኛ ሆነው ባለበት ስፍራ እነዚህም መልእክቶች ይጽፋል በመጀመሪያው ስርአቱ ኤፌሶንን ቆላስያስን ፊልሞናን ፊልፕስዩስን ጻፈ ሁለተኛ ጊዜ ስታሰር ደግሞ ጢሞቴዎስን ቲቶን ጻፈ ፓስቶራል ፕስትል የሚባለው ማለት ነው ሰውየው ችግር የሚገዛው ሰው አይደለም ወገኖች ሰው ስፍራውን ሲያቅ በችግር አይረታም ክብር ሁሉ ለጌታ ይሁን አረ ክብር ለጌታ ይሁን አንድ ስዕል አለ በጣም በጣም ልቤን ማድረከው ስለ ዳንኤል ነው ዳንኤልን ወስደው የአንበሳ ጉድጓድ ውስጥ አደረጉት የዳንኤል አይን ግን በአንበሶቹ ላይ ነበር አንበሶቹ አሉ ዳንኤልም ጉድጓድ ውስጥ ነው ያለው የዳንኤል አይን ግን በሰራዊት ጌታ አንበሶቹን አያያቸውም አንበሳም ቢያይ ወየው ጠፋው ልል ይችላል ግን ጌታን ነው የሚያየው ክብር ለጌታ ይሁን እሱ ያየው ጌታ አንበሳ አናብስትን አስገዛለት ሐዋርያው ጳውሎስ እስራቱን አይደለም ችግሩን አይደለም መከራውን አይደለም ያ የነበረው ማንን ነው ጌታን ነው እዚህ ይህን ጊዜ የሰጠኸኝ የቁም እስረኛ ያደረከኝ ብዬ የብሮት እማላረገውን አሁን በመልእክት እንዳስተላልፍ ብሎ ከእስር ቤት ውስጥ ነው የጻፈው ክብር ለጌታ ይሁን ሁልጊዜ ጊዜ ደስ ይበላችሁ ደግም ላለው ደስ ይበላችሁ የሚለው ፍልፕስ ውስጥ ለምን በጣም ደስ የሚለን ሀዋይ ሆኖ ስላልተጻፈ ነው እንኳንም ደስ ይበላችሁ ያለን ሰውዬ ከእስር ቤት ሆኖ ጻፈ ወገኖች የችግራችንን ሁሉ ጌታ ይጠቀምበት እስቲ ጮክ በሉ ዋና አንድ ላይ አሜን በሉ ክብር ለጌታ ይሁን እንግዲህ ይህንን ያህል ካልኩኝ ይህን ያህል ካልኩኝ ስለ ፀሐፊው መቸም ላብራሪ ነው ብያችኋለሁ መጽሐፍ አለ ብያችኋለሁ መጽሐፍ ደግሞ ጸሐፊ አለው የተጻፈለት ሰው አለ ከዛ በኋላ የተጻፈበት ዓላማ አለ እነዚህን ሶስት ነገር አብረን ለዛረው ጸሐፊው ማን ነው የሚለውን ሁላችንም መጽሐፍ ቅዱሳችንን እንኔ ምራፍ አንድ ቁጥር አንድ ላይ ጸሐፊው ማን ነው በእግዚአብሔር ፈቃድ የኢየሱስ ክርስቶስ አዋርያ የሆነ ጳውሎስ እስቲ ጮክ አንድ ላይ ማን ስሙ ጳውሎስ ማን ብሎ ነው ስለ ራሱ የምናገረው በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ እቺ በእግዚአብሔር ፈቃድ የምትለዋን ስራ ስምሯት በእግዚአብሔር ፈቃድ ምን ማለት ነው በሰው ፈቃድ ያይደለ ማለት ነው በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያን ሊሆን የተጠራ ጳውሎስ ጳውሎስ የሚገርማቸው ኤፌሶን ላይ ጥልቅ የሆነ ሰማያዊ ምስጢር ያዘለ መልእክት ልጽፍ ተዘጋጅቷል አሁን ተዘጋጅቷል መግቢያ ልሰጠው ነው እንዲህ አይነት መገለጥ እንዲህ አይነት ክብር ያለበት እንዲህ አይነት ውበት ያለበት መልእክት ስጽፍ ማን ነው የላከ ብሉኝ ማን ሙሰ እንዳለ ማለት ነው ትልቅ ነገር እኮ ነው በግብፅ ያሉ ሰዎች በሙሉ ከባርነት ነፃ እንዲወጡ እንዲህ አይነት መልእክት ይዤ የሚሄድ ከሆነ ማን ነው አንተ ብሉኝ ማን እኔ ብለህ ንገራቸውን ስሜ ማን ነው ላኪው ማን ነው ሐዋርያው ጳውሎስም ይውላችሁ ከባድ ነገር ነው የምጽፈው ያለው ግን ስለ ራሱ የጻፈው ነገር በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል ምገርማችሁ ነገር በእያንዳንዱ ምዕራፍ ውስጥ ኤፌሶን ላይ ተሰውሮ በዘላለም ፕላን ውስጥ ተሰውሮ የነበረ አሁን ግን ምስጢር የነበረው ነገር ስበራ ነው የምናየው መገለጥ ይዞ ነው የሚመጣው ተደራሲያኖቹ ይሄ መልእክት የሚሰሙት ሰዎች ዝም ብሎ የሚቀበሉ አይደሉም እኛ ያላወቅ ነውን ጀምሮ ምስጥር የሆነውን ነገር የምትገልጥ አንተ ማን ለምለው የሰጠው ነገር በእግዚአብሔር ፈቃድ ሐዋርያ መሆኑን ነው ምራፍ አንድ ቁጥር ዘጠኝን ካያችሁ በክርስቶስ ለማድረግ እንደወደደ እንዳሳቡ የፈቃዱን ምስጥር አስታውቆናል እንደወደደ የፈቃዱ ምስጥር ምስጥር እዤ ነው የሚመጣው ነው የሚለው ተሰውሮ የነበረውን ነገር ልገልጥ ነው የሚመጣው ቦታችሁ እዚህ አይደለም እዛ ናችሁ እያላቸው ነው ያለው ክብር ለጌታ ይሁን የዚህ እንግዲህ መገለጥ ባለቤት ማን ነው ለምል ጥያቄ መልስ መስጠት አለበት የመልእክቱ ምንጭ ማን ነው ለምል መልስ መስጠት አለበት ለምንድ ነው ሰዎች መስማት ያለባቸው መታዘዝ ያለባቸው ምንጩን ስልጣኑ የማ እንደሆነ መናገር አለበት ስለዚህ ምን ብሎ ነው የተናገረው በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ አድምጡኝ ቅዱሳን በራስ አነሳሽነት አምቢሽስ ሆኖ ያልተነሳ ሰው በጉባኤ የድልጽ ምርጫ ያልተመረጠ ሰው በተማረው ትምርትና ባገኘው ዲግሪ ዲፕሎማ የማይመካ ሰው ትምክቱ ለዚህ መገለጥ ትምክቱ ለሚያመጣው እውነት ትምክቱ በእግዚአብሔር የተጠራ በእግዚአብሔር ፈቃድ ሐዋርያ የሆነ ጳውሎስ አረ ክብር ለእግዚአብሔር ይሁን ወገኖቼ ዛሬ ጠዋት ይሄ የእግዚአብሔር ቃል ነው ብዬ ነ ሳነብ ምንድን ነው ከኋላ ያለው አውቶሪቲ ካላችሁ በእግዚአብሔር ፈቃድ መጻፉ ነው ሐዋርያው በእግዚአብሔር ፈቃድ መሾሙ ነው ይሄ ትልቅ ስልጣን ነው ክብር ሁሉ ለጌታ ይሁን እግዚአብሔር ልኮይ ነው እንጂ ዝም ብዬ በራስ ሀሳብ ተነሳሽቼ አይደለም ነው የምለው ስለዚህ ጸሐፊው ጳውሎስ ነው ስለ ጳውሎስ ትንሽ ነገር እንድናገር ፍቀዱልኝ ጳውሎስ በድሮ ስሙ ሳኦል ነው ሳኦል ማለት ተፈልጎ የተገኘ ነው ጳውሎስ ማለት ትንሽ ማለት ነው ሳኦል የምለው የብራይስጥ ነው ጳውሎስ የምለው የግሪክ ስም ነው በትንሿ ኤሽያ በምትገኝ በከልቅያ ከተማ በጠርሰስ የተወለደ ሰው ነው ይሄ ቦታ ደግሞ በሮማውያን ግዛት ውስጥ ያለች ነው ሮማዊነት ዘግነትን በመወለዱ ያገኘ ማለት ነው እኛ አሁን በኢሚግሬሽን ነው አሜሪካውያን የሆን ነው ምግሬሽን አፕሊኬሽን ሞልተን ነው ነገር ግን ልጆቻችን እዚህ የተወለዱት ያን ያህል ማመልከሻ መሙላት የለባቸውም በርዝ ሰርቲፊኬታቸው ራሱ ዘግነታቸው ነው ሐዋርያው ጳውሎስ የሮማ ዘግነት የሆነው ተወልዶበት ነው ገዝቶ አይደለም በምንም ነገር አይደለም በኢሚግሬሽን አይደለም ሮማዊ ዘግነት በመወለድ ቢያገኝም ንጹህ አይሁዳዊ ነው እኔ ከቢንያም ነው ንኩ በስምንተኛው ቀን የተጎረስኩ እያለ ፊልጵስዩስ ምዕራፍ ሶስት ላይ ይናገራል ከልጅነቱ የሙሴን ህግ ጠንቅቆ ያወቀ ለከፍተኛ ትምህርት ወደ ኢየሩሳሌም መጥቶ ገማሊያ በሚባል በህግ አዋቂ ሰው እግር ስር ተቀምጦ የተማረ ለሙሴ ህግና ለአባቶች ቀናተኛ የነበረ ፈሪሳዊ ሰው ነው ይሄ ጳውሎስ የምንለው በመስቀል የሚገደር ሰው የተረገመ ነው ተብሎ ተጽፎ ያለ በህግ በመስቀል የተሰቀለውን ኢየሱስን ጌታ ብሎ የሚሰብኩትን ሰዎች ለማሳደድ የቆረጠህ ሰው ነው ቤተ ክርስቲያንን ለማፍረስ ህፃናትና ሴቶችን ለማሳደድ ለመበታተን ወደ ኋላ የማይል ሰው ነው ስለ ቀድሞ ህይወቱ ስናገር አንዳ ጢሞቴዎስ ምራፍ 1 13 ላይ አስቀድሞ ተሳዳቢና አሳዳጅ አንገላታች ነበርኩኝ ይላል የምገርም ነገር ነው አስቀድሞ ተሳዳቢ አስቡት አንገላታች እንዲህ አይነት ሰው ነበርኩኝ ብሎ ስለባለፈው ማነቱ ይናገራል በዚህ ስራው በጣም ተወዳጅ ሆነ በካይናት አለቆች ዘንድ በጣም ተወዳጅ ሆነ ምግርም ነው ያን ቤተ ክርስቲያን አፍርሷል እነንትናን ደግሞ በታት ናቸው እናትና ልጅ ለያይተዋል ይሄማ ሹመት ይገባዋል ተብሎ ሹመት ተሰጠው ተጨማሪ ስልጣን ከካይናት አለቆች ተቀብሎ ወደ ደማስቆ ቤተ ክርስቲያንን ለማሳደድ ሲሄድ መንገድ ላይ ጌታ አገኘው ረ ጌታ ያግኘን እግዚአብሔር ይመስገን አገኘው ይሄ ኤክስፒሪንስ ለወጠው ይሄ የህይወት ለውጥ የሚባል ትላንትና ከነበርንበት የሚለይ አለማዊ ነበረ ጌታ አገኛት ወይም አገኘው የሚያስብል ሰማያዊና መለኮታዊ መገለጥ መንገድ ላይ ተገናኘው እየፈጠነ ነበረ የሚገርማችሁ ቶሎ ደርሸ ከምን ይህንን ል ነበረ። የምገርማችሁ ስለዚህ ለውጥ ሐዋርያው ጳውሎስ ስናገር ስለዚህ ለውጥ ስናገር ይሄ የሆነው ሐዋርያ ስራ ምራፍ 9 ላይ ነው ነገር ግን ከዛ በኋላ አምስት አመት አገልግሎ እስረኛ ሆኖ ቅሳሪያ የሚባል እስር ቤት ውስጥ ተቀምጦ ፍርድ ቤት ቀርቦ ንጉሥ አግሪጳ ላይ ተከሰስክበት ነገር እስቲ ተናገር ስሉት አንድ ነገር አለ ንጉስ ወይ ይሄን እድል ስላገኘው እግዚአብሔርን አመሰግናለሁ እኔ እኮ ድሮ እንደዛ ነበርኩኝ አሁን ግን በመንገድ እየሄድኩ እያለ ቤተ ክርስቲያንን ለማፍረስ ህፃናትና ሴቶችን ለመበተን እየሄድኩ እያለ በኩለ ቀን ከፀሐይ ብርሃን የበለጠ ብርሃን በዙሪያዬ አበራ ይላል ዋ ምዴይ ላይ የፀሐይ ብርሃን ያውም በእስራኤል ማለት እንደ ኢትዮጵያ ነው ደመና የማይሸፍ ነው በዛ ሀይለኛ ብርሃን ሌላ የሚበል ሰማዊ ብርሃን በላይ ላይ በራ መሬት ላይ ወደኩኝ ሳውል ሳውል ስለምን ታሳድ የሚል ድምፅ ሰማው አሳድጄ እንደሆን አንተ ማን ያልኩኝ እኔ አንተ የምታሳድደው ኢየሱስ ነው የሚል መልስ አገኘው ጌታ ሆይ ከእንግዲህ በኋላ ምን እንዳደርግ ትወዳለ አልኩኝ ምዕራፍ 26 ወ 16 ላይ እንግዳውስ አለው ጌታ ተነሳና በግሪቁም እኔን ባየህበት ነገር ምስክር እንድትሆን ልሾሚ ታይቸል አለው የምል ድምፅ ሰማሁ ይላል እግዚአብሔር የተባረከ ይሁን ሃሌሉያ እንግዲህ ጳውሎስ ማን ሾመው ጌታ ነው የሾመው ሾመኝ ለ እኔን ያየህበትን በዚህ ክብር ለዚህ ክብር ታገለግል ዘን ሾመ ያለው የምል ድምፅ ሰማው ሐዋርያው ጳውሎስ ኤፌሶን አንድ አንድ ላይ በእግዚአብሔር ፈቃድ የተጠራ ሐዋርያው ጳውሎስ ብሎ ሲጽፍ ያንድን ነው የማስበው በድምፅ ብልጫ አይደለውም እዚህ ያለሁት በራሰ ተገፋፍቻ አይደለም ይህን የሚነግራችሁ እግዚአብሔር የተገናኘኝ ሰው ነው ነው የሚለው ክብር ሁሉ ለጌታ ይሁን ይሄ መገለጥ ነው የለወጠው ይሄ መገለጥ ነው የወንጌል ሰባኪ ያደረገው ይሄ ወገለት ትላንትና ለአፈርሳት ለሚፈልገው ቤተ ክርስቲያን ወገኖች ራሱን እንዲሰጥ አደረገ ይገርማቸዋል በማልፍበት መከራ ደስ ይለኛል በስጋዬ በክርስቶስ መከራ የቀረ ነገር ብኖር ሊፈጽም ተዘጋጅቻለሁ የሚል ሰው ሆነ ሁለታ ቆሮንቶስ ምዕራፍ 11 ላይ የሚገርማችሁ በመገረፍ አብዝቼ በመታሰር ብዙ ጊዜ ሆነኝ በከተማ ፍርሃት ባህር ላይ ፍርሃት በወገኖች ፍርሃት በሩቅ ባሉት ሁሉ ፍርሃት ነበረብኝ ይሄን ሁሉ ሳል ቆጥር ይላል ይሄ ሁሉ አይሁድ አንድ ስቀር አርባ ግርፋት አምስት ጊዜ ገረፉኝ በበትር ተመታው መርከበ ተሰበረ እያለ ይሄ ሁሉ ግን እኔ አልቆጥረውም ይሄን ሁሉ አላስብም እለት እለት ግድ የምለኝ የአብያተ ክርስቲያናት ጉዳይ ነው አለ ሃሌሉያ ሰውየው ምነካው አሳዳጅና እንገላታች የነበረ ሰው መንገድ ላይ ተገናኝቶ ሾሞት የተላከ ሰው እንደሆነ ምንጩን የሚያቅ ሰው ነው ክብር ለጌታ ይሁን ወገኖቼ ለምንድን ነው ታዲያ ይህንን ቃል መስማት ያለብን ካል የዚህ ቃል ባለቤት እግዚአብሔር ስለሆነ ነው ደግመ ልናገር ይሄ ምንድን ነው ብዬ ብጠይቃችሁ ቃል አትሉኝም ይ ያለው ከፊቱ ይ እግዚአብሔር ይባርካችሁ ይህ ሰው አይደለም ሰባኪ አየር ይችላል ይሄ ግን የእግዚአብሔር ባለቤትነቱ ምንጭ አለው ሶርስ አለው ላኪ አለው ለዚህ ነው ጳውሎስ ይሄን ትልቅ ነገር ስናገር መጀመሪያ የኔ አይደለም በእግዚአብሔር የተላኩ በሰው ፈቃድ ሳሆን በእግዚአብሔር ፈቃድ ሐዋርያ ሊሆን የተጠራ ጳውሎስ ኢየሱስ ክርስቶስ ጌታ ነው ስለዚህ ጸሐፊው ጳውሎስ ነው ሁለተኛ ሁለተኛ የምናየው ነገር የተጻፈው ተደራሲያኖቹን እንድታዩ ፈልጋለሁ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምእመናን ለእኛ ነው በቃል በክርስቶስ ኢየሱስ ላሉት ሰዎች ነው የተጻፈው እዚ ጋር አድረስ ሲያደርግ ምንድን ነው የሚለው በኤፌሶን ላሉት ቅዱሳን ይላል ቅዱሳን ሁለት አይነት ቅድስና አለ ፖዚሽናል ሆሊነስ የሚባል እግዚአብሔር እኛን ያስቀመጠበት ቦታ አለ ፕራክቲካል ሆልነስ ደግሞ ራሳችን መኖር ያለብን ደግሞ የቅድስና ህይወት አለ እዚ ጋር የምናገረው እያንዳንዱ ሰው ምን ውስጥ ነው የዋለ በሚለው ሳይሆን እናንተን እግዚአብሔር የት ቦታ አስቀመጣችሁ በደንብ ካያችሁ ምን ይላል መሰላችሁ በኤፌሶን ላሉት ቅዱሳን እኛ የእግዚአብሔር ቅዱሳን ነን ከአሁን በፊት ተናግር ያለውና አጠገባችሁ ያለውን ሰው ስም ተለዋወጡ ና እኔም ቅዱስ እንደሻው ላለው ባለቤትም እነ ቅዱስ ገነት ነኝ ትለኛለች ስለዚህ ሁላችሁም ስማችሁን ተለዋውጣችሁ እነ ቅዱስ ገለ ነኝ በሉ ሲባል ሰውየው ስሙ ትክክለኛ ስሙ ጴጥሮስ ነው ስለዚህ አጠገቡ ላለው ሰው ቅዱስ ጴጥሮስ እባላለሁ ብሎ ሰላም ስል አጠገቡ ያለው ሰው ተጠራጠረ አላመነም ሰውየው ምቀልድ መስለውና እሽንም ቅዱስ ቶማስ እባላለሁ አለ የመጀመሪያው ከልቡ ነው የሁለተኛው ቀልድ መሰለው አሁን እኔ የምናገረው የቀልድ ሳይሆን ጌታን ካወቅሽ የጌታ ከሆንሽ የጌታ ከሆንን በኢሲዲ ላሉት ምእመናን የእግዚአብሔር ቅዱሳን ሃሌሉያ ስተጮክ በሉና አሜን በሉ እግዚአብሔር እኮ ነው ያለው ለዚህ ነው ምንጩ አስፈላጊ የሆነው የንደሻው በጎ ፈቃድ እና እንደዋል መልካም ተነሳሽነት አይደለም ይሄን ያላችሁ እግዚአብሔር እንደዚህ ነው የሚያየን ሃሌሉያ የቀደሰን እሱ ነው አሳዳጅና አንገላታች የነበረውን ሰው የሚቀድስ እሱ ነው ክብር ለጌታ ይሁን ስለዚህ የምጽፍላቸውን ሰዎች በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምእመናን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይሁን ይላል ይሄ ሰላምታው ራሱ ምን ያሳያል መሰላችሁ ገና የሚመጣውን የምዘረዝሩትን እውነቶች የሚያረጋግጡ ናቸው ጸጋና ሰላም ለእናንተ ይሁን ሁለት የተለያየ ሰላምታ ነው አንድ አይነት መልእክት ያላቸው ጸጋ የምጠቀሙት ግሪኮች ናቸው ሰላም ወይም ሻሎ የምጠቀሙት እስራኤላውያን ናቸው ነገር ግን ይሄ መልእክት እውላችሁ በፊት ቅርብ የነበሩትና ሩቅ ላሉትም ስለሆነ በመካከል ያለውን የጥር ግድግዳ የሚያፈርስ መልእክት ስለሆነ ገብተን ስናየው ለሁሉ ስለሆነ ጸጋና ሰላም ለእናንተ ይሁን ይላል የሁሉ መልእክት ነው የእኛ መልእክት ነው እግዚአብሔር የተባረከ ይሁን አሜን አሜን እና ሰላምታው ላይ ጸጋ ይቀድማል ጸጋ ሳይሆን ሰላም ልኖር አይችልም ጸጋ የእግዚአብሔር በቃ ፍጹም ስጦታ ነው በእኛ ማንነት ላይ የተመረከዘ አይደለም የእግዚአብሔር ፍቅር ያደረገው ነገር ነውና ጸጋና ሰላም ለናንተ ይሁን ይላል የመጀመሪያው ጸሐፊ ነው ያየነው ሁለተኛ የተጻፈላቸውን ሰዎች ነው አሁን ኤፌሶን የሚለውን እርሱት ለጊዜው ኢሲዲ በሉ እኔ በሉ ቤትም በሉ ይሄ መልእክተኛ መልእክት ነው ሶስተኛው እና የመጨረሻው የተጻፈበትን አላማ ላንብብላችሁ ይሄንን በየጊዜው ስለምደጋግም ብዙ አትቸገሩ የተጻፈለት አላማ ቤተ ክርስቲያን የእግዚአብሔር ዘላለማዊ ቅድ ተረድሳ የሆነችውን እንድትም ማለት ተረድሳ ምሳሌያዊ ህይወት እንድትኖር የሚጋብዝ ነው ካልተረዳን መኖር አንችልም አሁን ሁላችንም ኤፌሶ ምዕራፍ አራት ቁጥር አንድን አውጡ አራት አንድን እንግዲህ በክርስቶስ እስር የሆንቁነ በተጠራችሁበት መጠራታችሁ እንደሚገባ ተመላለሱ ይላል አራት አንድ እንግዲህ በክርስቶስ እስር የሆንኩነ በተጠራችሁበት መጠራታችሁ እንደሚገባ ተመላለሱ ሁለት ነገር አለ ጥሪ አለ መመላለስ አለ መጠራት አለ መመላለስ አለ ይሄንን ሁለት ይውላችሁ ቀኝጄን እንደ ጥሪ ግራይጄን ደግሞ እንደ መመላለስ ሁለት ክንፍ እንድኖረን ያስፈልጋል የተጠራንበት ነገር አለ እኛ ደግሞ ማድረግ ያለብን ነገር አለ ሰማያዊ ፍቃድ በእኛ ውስጥ ተፈጽሟል እኛ ደግሞ እንደ እግዚአብሔር ህዝብ መኖር ያለብን ኑሮ ያስፈልገናል አዋርያው ጳውሎስ በጣም በሚገርም እውነታ ነው ይህንን መጽሐፉን ስታዩት በሁለት ክፈሉት ምዕራፍ አንድ እስከ ሶስት ጥሪ እግዚአብሔር ለ ያደረገው ነገር ነው ምዕራፍ አራት እስከ ስድስት ድረስ ደግሞ እኛ የክርስቶስ ስለሆንን መኖር እንዴት እንደሚገባን ነው የሚያሳየው ስለዚህ ይህን ይህንን እስ ዝርዝር ነገር ልንገራችሁ ምዕራፍ አንድ እስከ ሦስት ማወቅ ምዕራፍ አራት እስከ ስድስት መኖር ምራፍ አንድ እስከ ሶስት አስተምሮ ወይም ዶክትሪን ምራፍ አራት እስከ ስድስት ተግባር ወይም ደግሞ ዲዩቲ ምራፍ አንድ እስከ ሶስት ሰማያዊ እውነት ምራፍ አራት እስከ ስድስት ምድራዊ ኑሮ ምራፍ አንድ እስከ ሶስት የክርስቲያኖች ማንነት ምራፍ አራት እስከ ስድስት የክርስቲያኖች ህይወት ምራፍ አንድ እስከ ሶስት ስፍራችን ወይም ፖዚሽናችን ምራፍ አራት እስከ ስድስት ድርሻችን ወይም ፕራክቲሳችን ምራፍ አንድ እስከ ሶስት እንዴት እንዳዳንን ምራፍ አራት እስከ ስድስት ለምን እንዳዳንን ምራፍ አንድ እስከ ሶስት በክርስቶስ ያገኘን በረከት ምራፍ አራት እስከ ስድስት የክርስቶስ ስለሆንን እንዴት መባረክ እንዳለብን ምራፍ አንድ እስከ ሶስት መጠራታችን ምራፍ አራት እስከ ስድስት ደግሞ መመላለሳችን በጣም ቀላል ነው ግን ይሄ ምራፍ አንድ እስከ ሶስትን ካልተረዳን አራት እስከ ስድስትን መኖር አንችልም አቅም የሚሆነን ጉልበት የሚሆነን ከአንድ እስከ ሶስት የሆነልን ነገር ስናስብ ከአራት እስከ ስድስት መመላለስ እንችላለን ዛሬ በእውነት ቤተ ክርስቲያን በጣም ወድቀናል በጣም ለምንድን ነው ካልን አራት እስከ ስድስትን እንሞክራለን አንድ እስከ ሶስትን ግን አልተረዳንም አር ኖውጅ ፕድ አውር አክሽን ይላለሁ ምገርማችሁ የተረዳነውን ነገር ነው የምንኖረው ሰው በልቡ እንዳሰበ እንደዚህሆነ ነው የምለው ሀዋራው ጳውሎስ ምን ላል ይሄ የሆነ ችግር አድረስ እያደኩ አይደለውም የቤተ ክርስቲያንን ስፍራ ምዕራፍ አንድ ሁለ 3 ላይ እያሳየዋችሁ ነው ያለው ከዛ በኋላ አት ስድስት መመላለስ እንድትችሉ እየረዳዋችሁ ነው ያለው ወገኖች የተቀመጥንበትን ስፍራ ብናውቅ ኖረው ዛሬ ያለንበት ቦታ ዛሬ ያለንበት ቦታ እንዴት እዚህ ሆንኩኝ ነው የምንለው ዛሬ ጠዋት አንድ ታሪክ ነግሬያቸዋለው ብዙ ጊዜ ልበን የምነካኝ ታሪክ ነው ጋዜጣ ላይ ነው ያነበብኩት ያነበብኩት የዛሬ ሀ ዓመት ነው ኮሎራዶ ላይ ኒውስፔፐር ላይ የወጣ ታሪክ ነው ሰውየው ግሪሊ ነው የምኖረው ግሪሊ ማለት ከዚህ የአንድ ሰዓት መንገድ ነው እና አያቱ ያወረሰችው ቤት አለ ግሪሊ እንኳን የዛሬ 60 አመት ቀርቶ ብዙ ጊዜ አሁንም ቢሆን እንደ ደንቨር ምናምን ያደገች ሀገር አይደለችም ስለዚህ እዚህ ሆኜ ለምን ይቸገራለሁ አለ የዛን ጊዜ ሰዎች በሙሉ ከዓለም ዙሪያ ወደ ካሊፎርኒያ ነው የሚሄዱት ጎልድ ራሽ ይላሉ ወርቅ ካሊፎርኒያ ለዚህ ነው የካሊፎርኒያ ሀገር ያደገችው ወርቅ ነበረ የዛሬ 60 ዓመት አካባቢ በጣም ወርቅ ይቆፈር ነበር ስለዚህ ሰዎች ከተለያየ ቦታ ወደዛ ይሄዳሉ ይህ ሰውየም የአያተም ቤት ወርሽ ዝም ብዬ እዚህ ከሚቀመጥ ለምን እንደ ሰው ምን ያደርግልኛል ይሄ አንድ ቤት ወደዛ ይሄዳለሁ ብሎ ሄዶ ተንከራተተ የፈለገው ሁሉ ወርቅ አላገኘም በዚህ መካከል ትዳር ፈርሰዋል ልጆች አለ አባት አድገዋል ያገኙ አገኙ አላገኙ አላገኙም እሱም ካሊፎርኒያን ኑሮ ብሎ ተያይዞታል እዛ ቦታ ምገርማችሁ ከ 6 ዓመት በኋላ ስልክ ደረሰው የአያቴ መሬት ልንገዛ እንፈልጋለን አንደኛ ይሄን የአህል መቶ ሺህ ዶላር አሁን እንሰጥሃለን ስቀጥል ደግሞ በየወሩ የምንሰጥ አለ እስከ ህይወት ፍጻሜ ድረስ በየጊዜው ቼክ ለምን ስሉት መሬቱ ስር ዘይት ተገኝቷላል በጣም ደስ ብሎት ይሄማ አለ ነበር የጋዜጣ ላይ ያነበብኩት ይህንን ነው ይሄማ ካለ ዘምን አንከራ ብሎ መጣ ያሉትን ብር ሰጡት ኮንትራት ተፈራረመ በህይወቱ ዘመን በሙሉ ገንዘብ ይመጣለት ነበረ ነገር ግን ቅር የምለው ነገር ምመሰላችሁ ስልሳ ዓመት በሙሉ አላወቀም ነበር ዘይት ላይ እንደተቀመጠ ስልሳ ዓመት በሙሉ የሰው ባሪያ ሆኖ ተቸግሮ ተስፋ ቆርጦ በብዙ መከራ ነው ያሳለፈው ከስንት ጊዜ በኋላ ርስት ይሄ ነው ተብሎ ስሰጠው ብዙ የቀረው ዕድሜ አልነበረም ወገኖች ቤተ ክርስቲያን ዛሬ የኛ ስፍራ የት ነው ካላችሁ ምዕራፍ አንድ እና ሶስት ላይ ነው ሰማያዊ ነው መንፈሳዊ ነው ሃሌሉያ የክብር ቦታ ነው የእግዚአብሔር ሀሳብ በእኛ ውስጥ ያለ ሰዎች ነን እግዚአብሔር የተባረከ ይሁን ታላቅ ህዝብ ነን ሃሌሉያ እግዚአብሔር የተባረከ ይሁን ወደዚህ ነው አሁን የሚጠራን ጌታ አንዳንድ ጊዜ ያስፈልጋል ጌታ ሶስቱን ደቀ መዛሙርቶች ጴጥሮስን ያይቆብን ዮሐንስን እጃቸውን ይዞ ወደ መገለጥ ተራራ አወጣቸው ይላሉ ብዙ ከዛ በፊት የሞተ ሰው አይተዋል ከዛ በፊት እንጀራ አባስቶ በልተዋል ግን ይህ ብቻ በቂ አይደለም ኑ አለና ወደዛ ወደ ቅዱስ ተራራ ይዟቸው ወጣ ምገርማቸው በፊታቸው ተለወጠ ፊቱ እንደ ፀሐይ አበራ ልብሱ ያብለጨልጭ ነበረ ይሄ ነው የማይባል ክብር ውስጥ ገቡ ምገርም ነገር ነው በጣም ወደቁ ተደናገጡ ይሄ ብቻ አይደለም ሙሴና ኤልያስን ጌታ አጠገባ የነበረው ፕሬዘንስ ሌላ ነበረና ምናሉ ምን አሉ ጌታ ሆይ ባኬን እኛ መሬት ላይ እንተኛለን ለአንተ ለኤልያስና ለሙሴ ግን በዚህ ድንኳን እንስላል እዚህ መኖር ለእኛ ደስ ይለናል አሉ ለምን አወጣው መሰላችሁ እዛው ዜና ብሎ እንዲቀመጡ አይደለም ይሄን ስፍራችሁን ካወቃችሁ ወርዳችሁ አጋንንት ማውጣት ትችላላችሁ እስቲ አንድ ላይ አሜን ሃሌሉያ ወገኖች የሆነ ነገር በቃ አላ አይደለም የሚያደክመን የሆነ ፈተና ለጠላት እንኳን መናገር አንችልም አንዳንድ የምናልፍበትን ነገር እንደ እኔ ንጉሥ ልጅ በቃ ይሄን ነገር መገሰጽ አለብን ማለት አቅም የሚያሳጣን እግዚአብሔር በክርስቶስ የት ጋር እንዳደረገን አለማወቃችን ነው ይሄ የኤፈሶን መልእክት ምን ያደረጋል መሰላችሁ ወደ መነሻችን ይመልሰናል እስቲ ያልደከመ ሰው ለእግዚአብሔር ክብር አሜን ይበል እግዚአብሔር የተባረከ ይሁን እኛ ሁለት ልጆች አሉን እና ወንድምም ደግሞ እንደዚሁ ሶስት ልጆች አሉት ግን ሴቶች ልጆቻችን እድሜያቸው ተመሳሳይ ስለሆነ አንድ ወቅት ነበረ የሆነ አዲስ ሳይንስ ወጥቶ የዚህ ሀገር ብዙ ሰዎች ከየት እንደመጡ አይደንቲቲያቸውን ለመፈለግ ወደ አፍሪካ ከጋና ነን ከናይጄሪያ ነን ከምን የሚል አንስስተር ዳትካም የሚል ዌብሳይት አለ አይደለ የሆነ ምራቃቸውን ይሰጣሉ ምናቸውን አንድ የሆነ ነገር ይሰጡና ዳዲ አሉ አንድ ጊዜ ላብራቶሪ ሰተናል ና ከየት እንደመጣን የእኛ ትውልድ እስከ መጨረሻ ድረስ የት እንደሆነ ማወቅ እንፈልጋለን አሉ ምን አለፋችሁ ነዚህ ያለው አይደለም ኖ ኖ ኖ ኖ በአንተ ላይ አናቆምም በቃ ሩቅ መሄድ እንፈልጋለን አሉ የአንተ አባት ከየት ነው የአንተ አያት የማሚ አባት አያት መጨረሻ ድረስ እና ተስት መደረግ እንፈልጋለን አሉ ይሄ ሳይንስ መጣ ብየሳ ሳጠና ሰዎች የአይደንቲቲ ችግር አለ አይደለ እኔ እችው ነኝ እኔ እችው ነኝ ምን ይፈልጋሉ መሰላችሁ ወደ ኋላ ሄደው ሲግኒፊካንት የሆነ ሰው ጀግና የሆነ ሰው በቃ በጣም ሀብታም የሆነ ሰው በጣም ነገር የሚለውጥ ሰው ጋና ውስጥ ሊፈልጉ ይችላሉ እዚህ ያለው ነገር ችግር ስለፈጠረባቸው ማለት ነው ይኸው ነው የኔ ኑሮ በቃ አይ ስክ ሲክ ማይ ነው የምሉት ያለው ዛሬ እኔ ለቤተ ክርስቲያን የማሳስበው እውነት አለኝ ወደ ኋላ ልውሰዳችሁ ኤፌሶ ምዕራፍ ሁለት ቁጥር ሀያ ላይ በነቢያትና በሐዋርያት መሰረት ላይ ተመስርታቸዋል ይላል ሀሌሉያ ቆይ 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 ማናለ ማለት ነው ሐዋርያ መሰረተ ሐዋርያ መሰረተ ነብይ ነው ኦይል አለ ማለት ነው በስሙ ውስጥ ዘይት አለ ማለት ነው በስሙ ውስጥ ክብር አለ ማለት ነው በስሙ ውስጥ ኃይል አለ ማለት ነው እግዚአብሔር የተባረከ ይሁን ሀሌሉያ ወገኖች ስንመለስ የምናገኘው ነገር ሐዋርያ ሥራ ምራፍ ሁለት ላይ ቤተ ክርስቲያን ስትመሰረት መንፈስ ቅዱስ ከላይ ስመጣ ተሰብስቦ ያሉበት ስፍራ በእግዚአብሔር ክብር ስሞላ የተከፋፈለ የሰዓት ልሳን ስታዩቸው ሁሉም እግዚአብሔር ሰጣቸው በአዲስ ቋንቋ ስናገሩ የሚያደምጧቸው ሁሉ ምገርም ነገር ነው እግዚአብሔርን ሲያመሰግኑ ነው የምንሰማቸው ከየት መጡት ስሉ ወገኖች ሽባ ስተረተር በከተማው የነበሩ ሰዎች በሙሉ ከተማችን ሰዎች በትምህርታቸው መሉ ሲባሉ ያ ነው የእኛ አንሴስተር ጌታ የተባረከ ይሁን ወደ ኢትዮጵያ አትሄዱብኝ ደግሞ የእኛ አንሴስተር ያለው ሀበራ ስራ ምዕራፍ ሁለት ላይ ነው ጮክ በሉ ና አሜን በሉ ጌታ የተባረከ ይሁን ሃሌሉያ ወደ አፍሪካ እነድም ወደ አውስትራሊያ አንሄድም ወደ ሀረስራ ምዕራፍ ሁለት ነው የምንሄደው ሃሌሉያ ጠብቁ መንፈሰን እስክትቀበሉ ድረስ ከኢየሩሳሌም አትንቀሳቀሱ ተባለ ጌታ ይመስገን እምገርማችሁ ነገር ግን ጳውሎስ እስር ቤት ውስጥ ሆኖ እንደዚህ ሰዎች ይሄ እያላቸው ኑሯቸው ይሄ ሆኖ ስላየ ነው ይህንን የጻፈላቸው ይሄ ሁሉ እያለ ይሄ ሁሉ ዘይት ይሄ ሁሉ ሀብት ይሄ ሁሉ ርስት ለማን ነው ቤተ ክርስቲያን መንቃት አለባት እንደውም እጸልይላቸኋል ምን ይላል ስለ እናንተ እኮ ፍቅር እና እምነት ሰምቼ አንድ ነገር ግን አለው? የክብር አምላክ የመገለጥ ሁሉ አባት እናንተን እንዲባርካችሁ አይናችሁ እንዲከፈት ሃሌሉያ የተጠራችሁበት ጥሪ በቅዱሳን ማካከላ ባለ ጠግነት ከሁሉ የሚበልጠውን አምላካዊ ኃይሉን እንድታውቁ ጸልላቸኋለሁ ይሄ ሁሉ የእናንተ ሆነው ለምንድ ነው ዚጋ የምትገኙት በእውነት ማንነታችንን ካወቅን የመልእክት አርስት ይሄ ነው በክርስቶስ ለመሆኑ ማንደሆን እናውቃለን ወይ ማነታችንን ካወቅን ማነታችንን መኖር አያቅተንም አንድ ሰው የንስር እንቁላላ መጣና ዶሮ አሳቀፈ ይባላል ዶሮ አሳቀፈ ዶሮዋ በሰአቱ ሌሎችን ጫጩቶች እንደምትፈለፍል የንስሯም ጫጩት ተፈለፈለ ንስሯ ራሷን ያገኘችው ስታድግ ከዶሮ ጋ ነው ከሌሎች አጩቶች ጋር ነው ያዩ ሰዎች ግን እችኛዋ ከሌሎቹ ትለያለች የእሷ ዲኤንኤ የተለየ ነው መብረር ትችላለች ቦታዋ ሰማያዊ ነው ምን ታደርጋል ብረሪ ስሏት እንዴት አድርጌ የተነገራት ይሄ ነው ወገኖች የሰይጣን መሬት መሬት ያሳየናል የእኛ ስፍራ ግን በላይ ነው ሃሌሉያ የእኛ ስፍራ ግን ከፍታ ነው እግዚአብሔር የተባረከ ይሁን እና የእግዚአብሔርን ፍቅር አሳይቻችሁ ልጨርስ ይሄ መልእክት ከእስር ቤት መጻፉ ብቻ አይደለም ትልቁ ነገር ሰኮ ከእስር ቤት ሆኖ ተቸግር ያለው እንደዚህ አድርጉ ወይም እንደዛ አድርጉ አሁን ምንም ማድረግ አልችልም ልል ይችላል እስር ቤት ካለ ጳውሎስ እንደዛ አይደለም ሌሎች መልእክቶች ላይ ባልተናገረበት ድምፅና ማንነት እግዚአብሔርን ሲባርክ ያላችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ የእግዚአብሔርን ቸርነት ሲያውጅ በጣም ደስ ይለኛል እንደ ጸጋው ባለጠግነት ተበሸን ይላል ምንድን ነው ያልኩት እንደ ባለ ጠግነቱ ሁለት አይነት ቸር ሰዎች ሊኖሩ ይችላሉ አንደኛው ኖሮት ቸር የሆነ ሰው አለ በቃ ሳይቆጥብ በቃ አለ ሀብታም ነው አለው አቅም አለው ቸር አለ በቃ ኤክስትራቫጋንት በቃ የሆነ ማርያም ያልበስጥሮስ ብልቃት ሽቱ የሞላ በጣም ሰበረችው ማለት ነው በቃ ይሁንላችሁ የምል ቸር አለ እና በሰጠ ቁጥር ደግሞ ያለው ነገር እየቀነሰ ነው የሚሄደው ሌሎች ደግሞ ትንሽ ነገር ያላቸው ማይቆጥቡ ነገር ግን ቸር ትንሽ ከሰጡ በኋላ መስጠት ቢፈልጉም አቅም ያንሳቸዋል ስለ እግዚአብሔር ቸርነት እግዚአብሔር ይውላችሁ አንደኛ ሁሉ ያለው የእሱ ብልጽግና ከሰው ብልጽግና ጋር አይደለም የምለካው በበጎ ፈቃዱ ወደደን ጸጋውን አበዛልን ይላል እግዚአብሔር የተባረከ ይሁን ይሄ ነው በማይባል ብልጽግና ይሄ ነው በማይባል ቸርነት ይሄ ነው በማይባል መልካምነት እኛን እንደተገናኘን ሐዋርያው ጳውሎስ ይናገራል የእኛ አባት የፍቅር አባት ቸር አባት የሚወደን አባት ነው ክብር ለጌታ ይሁን ይህንን የምናየው በእግዚአብሔር ቃል ውስጥ ነው አንድ ነገር ልናገር ልናገርና ልጨርስ ስለጠፋው ልጅ ታሪክ እንደው ዛሬ በሆነ ነገር ተመተን አንዳንድ ጊዜ ከእኛ አቅም በላይ በሆነው ነገር የጠላት ውጊያ ሊሆን ይችላል አንዳንድ ጊዜ እኛ ራሳችን ባጠፋነው ነገር ወርደን ሊሆን ይችላል ስለ ጠፋው ልጅ ታሪክ ልንገራቸው የጠፋው ልጅ ታሪክ አባቱ ሳይሞት ርስት ተካፍለኛለሁ ይሄ ይሄ ለእኛ ምንም ላይመስል ይችላል ለአይሁድ አባት ቀላል አይደለም በጣም ቤተሰብ በሚከበርበት አባት ሳይሞት የሚባል አሁኑ ነው የምፈልገው አለ ተው እንደው ሳይመከር ቀርቶ አይደ እኔ አሁን ነው የምፈልገው አለ ሀብቱን በሙሉ ወሰደና ወደ ሩቅ አገር ሄደ አባክነ አጠፋ እጁ ባዶ ሆነ ሪያ መጠበቅ ጀመረ ከሪያ ጋራ ራሱን ሪያው የሚበሉትን መመኘት ጀመረ በኋላ አንድ ጊዜ ግን እኔ ማነኝ አለ የእኔ አይደንቲቲ ማነኝ እኔ እኮ አባት ነበረኝ በድየው ነው ቢያንስ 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 ከጥፋት የተነሳ ልጅ ልባል አልችልም ነገር ግን ከአባት ሙያተኞች እንደ አንዱ አድርገኝ ብለ አባት አይቀበለኝም አለ ወደ ልቡ ተመለሰ ይላል በዚህ መልእክት እግዚአብሔር ወደ ልባችን ይመልሰን በእውነት ወደ ልቡ ተመለሰ ደስ ይላል ብድቅ ያለና ግን ዝም ብዬ የተገኘውን ነገር ደግሞ ትላንት ያን አሁን ዝም ብዬ የሆነ ነገር ተናግሬ ያባትን እንዳላሳዝን ልጻፈዋለ በቃ ምን እንደምናገር ልጻፈዋለ በደንብ አድርጎ በተከሸነ ቃላት አጻፈና ለራሱ አነብብ ይሄማ እያለ እየሰረዘ የሚመስለውን ደስ የምል ነገር እየጻፈ ከዛ መንገድ ላይ እየሄደ ያነብዋል ይሄን ደስ ይለዋል ይሄ ደስ ያሰኘዋል ልጄ ካልኩት ያስከፋዋል ሰራተኛ አድርገኝ ብዬ ጽፋለሁ ብሎ ጽፎ መንገድ ላይ መጣ አባትየው ጋር ስደርስ አነባለሁ አለ አባትየው ከሩቅ አየው ይላል ከሩቅ አየውና አልጠበቀው ልጁን አይቶ ወደ ልጁ ሮጠ ለአንብብ ቆይ አታነብም አለው አታነብም ዛሬ ሰይጣን የሚያስነብበን ነገር ከእኛ ላይ ይወድቃል ስጋችንን የሚያስነብበንን ነገር ጌታ ዛሬ ይቀደዋል ሃሌሉያ ዊ አር ላፍድ ላቪሽሊ በቃ ሳይቆጥብ ይህንን መቀበል የሚቸግረው ሰው ካለ ችግር ውስጥ ነው ያለው ችግር ውስጥ ነው ያለው እግዚአብሔር ይወደናል አሜን አታም አለ አባት እየው እድል አልሰጠሁም ለምን ጠላት ደስ በለው ይልቁን ሰ ፍርዳ አምጡና ይታረዳለ ቀለበት ይምጣ እጅ ውስጥ ግባ ደምበኛ መጎናጸፈ ልብስ አድርጉለት አለ ካበሮና ክራር ይምጣ ሰው ሁሉ ደስ በለው አለ ትልቁ ወንድሙ የው ስመጣ ምን አይነት ደስታ ፈሽታ እኔ አይቻላውቅም ምንድን የተፈጠረው ሲል ታላቅ ወንድም ኮ ጠፍቶ የነበረው አሁን መጥቷል ተባለ የማይመስል ነገር ማለት ነው የአምላካችን ፍቅር እንደዚህ ነው ክብር ለጌታ ይሁን አሜን በሆነ ነገር የተጎዳን በሆነ ነገር ተስፋ ይቆረጥ በሆነ ነገር እኔ ለዚህ ለክብር ቦታ አልበቃም ያልን ሰዎች ቀለበት አደረገለት ተደረገለት ያ ማለት ምንድነው የተጠበቀ ነው ቦታ የተጠበቀ ነው ስፍራ የተጠበቀ ነው ብታጠፋም አባት ይወድሃል ክብር ለጌታ ይሁን ምንድነው ነው መምጣት ግን አለበት ንሳ የምባል ነገር አለ መምጣት አለበት ያን ስፍራ ለቆ መምጣት አለበት በድ ያለው ማለት አለበት ከዛ ውጭ ግን ይቅር የምል የሚራራ የሚወድ አባት አለሁ እግዚአብሔር የተባረከ ይሁን ፌሽታ ተደረገ እግዚአብሔር ክብሩን ሁሉ ወሰደ ክብር ለጌታ ይሁን የእኛ አባት እንደዚህ ነው በኤፌሶን መልእክት ላይ የምናየው ይሁላችሁ ምዕራፍ አንድ ሶስት ላይ እግዚአብሔር ለእኛ ክርስቲያን የምጠብቅበት ቦታ ያለ እዛ ይሄ ስገባን ወገኖች ወገኖቼ ሆይ ጸልዩ አንባልም ደስ ብሎ ወደ አባታችን ኑና አገልግሉ አንባልም ተገኝቶ ነው ወይ እድሉ ተገኝቶ ነው ወይ በእውነት በአገልግሎት እድል ደስ የሚላቸው ሰዎች እንዴት ደስም እንዴት የተባረኩ ናቸው እግዚአብሔር ይመስገን መዳናችን እኮ ትልቅ ነገር ነው መዳናችን ማምለጣችን የሱ መሆናችን በቂ ሆኖ እያለ በቤቱ ውስጥ ሙያተኞች አድርጎ አገልጋዮቹ ምስጥረኞቹ አድርጎ ስፍራ ስሰጠን ይሄ እንዴት ደስ ነገር ነው ለዚህ ነው እግዚአብሔር የሚጠራን ክብር ሁሉ ለጌታ ይሁን እስቲ ቆመን ለዚህ ጌታ ክብሪን ምስጋናን የረዳንን ያገዘንን አምላክ ብዙ ልልታ ለጌታ እናምጣ አንድ ላይ ሃሌሉያ ሃሌሉያ አይበቃም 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 አይ አይበቃም አይ በቃም አይ አይ በቃም አይ በቃም ይገባዋል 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 ሃሌሉያ ተባረከውን አጭር ጸሎት እናደርጋለን። እዚ ያለን ሁላችንም ምናልባት ኢየሱስ ክርስቶስን የሕይወታችን ጌታ አድርገን ላንቀበል እንችላለን ወገኖቼ እግዚአብሔር የሰው ፊት አይቶ አያዳላም አንድ ሰው እንኳን የኔ ይሄት የኔ ወንድም አንድ ሰው ቢኖር ኢየሱስን የግል አዳኙ አድርጎ ያልተቀበለ የአጢአት ቅርታ እንዳገኘ እርግጠኛ ያልሆነ ሰው ዛሬ እንጸልያለን በእውነት የምክር ቃል እንሰጣቸዋለን ወደ ኋላ ቀርተን እናነጋግራቸዋለን ለምልክት ግን እጠይቃለሁ ኢየሱስ ክርስቶስን እንመከተል እፈልጋለሁ ፓስተር ጸልልኝ የሚል ሰውስጥ እጁን ያሳየኝ እጁን ያሳየኝ ፓስተር እኔ ጌታ መከተል እፈልጋለሁ የሚል ሰው እጁን ያሳየኝ ከአሁን በፊት ይህን ውሳኔ አልወሰንኩም ዛሬ መወሰን እፈልጋለሁ የሚል ሰው ይሄ ይሄ አጋጣሚ ትልቅ ጥሪ ነው እግዚአብሔር የሚያቀርብልን እግዚአብሔር የተባረከ ይሁን ሁላችንም የጌታንን ማለት ነው ወገኖች ስፍራችን የት ነው የት ጋ ነው ዛሬ ያለ ነው እግዚአብሔር እኛን ወደሚፈልገን ወደዚህ ወደ ከበረ ስፍራ መተናል ወይስ እግዚአብሔር በፍጹም በፍጹምኛን ወደማይፈልግበት በጠላት ውጊያ ሊሆን ይችላል በራሳችን ድካም ሌላ ቦታ ነው ያለ ነው ጥሪ እየቀረበልን ነው ክብር ሁሉ ለጌታ ይሁን ስትጆቻችሁን ወደ ጌታ አንድ ጊዜ እግዚአብሔር ሆይ እነ ጴጥሮስን ይዘህ እንደወጣ ወንድሞችን እጃቸውን ይዘ አውጣ የሆነ እውነታ የከበደን ሰዎች ነገር የከበደን ሰዎች ያ መገለጥ ያስፈልገናል ወደ ተራራ ይዘህን ውጣ ወደ ጸሎት ተራራ ይዘህን ውጣ ወደ መገለጥ ተራራ ይዘህን ውጣ የቃል ብርሃን ለኛ ወደሚያበራበት ተራራ ይዘን ውጣ እግዚአብሔር ወዳሳችንን ለአንተ እንሰጣለን በመንገድ እንኳን ስንሄድ የምንነጋገረው ነገር በሙሉ አንተ እንደስ እንዲያሰኘን እንጸልያለን እንደዛ እንደ መንገደኞች እግዚአብሔር አባትን አንገት ደፍተን እግዚአብሔር አባትና አምላክው እየቆዘ ምን የምንነጋገረው ጌታ ወይ ፖለቲካ ሊሆን ይችላል ብዙ ብዙ ነገር አሁን ግን እንጸልያለን እግዚአብሔር በክርስቶስ ኢየሱስ የሰራልንን ስራ ወደምንጫወትበት ተራራ አንተ አምጣን ሶስተኛ ስሆነ ስትገኝ የምትነጋገሩ አንተን ደስ እንዲያሰኝ እንጸልያለን ክብር ለታላቁ ስም ይሁን ይህን ሁሉ ጸለይን በኢየሱስ ክርስቶስ ጌታ ስም ለቡራከ እጆቻችን ሁለቱንም እጆቻችን ወደ ጌታ እናሳ የእግዚአብሔር አብ ፍቅር የልጁ መጌታ ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ህብረት ከሁላችሁም ጋር ይሁን እግዚአብሔር ይባርካችሁ ይጠብቃችሁ እግዚአብሔር ፊቱን ያብራላችሁ ሰላሙን ደግሞ ይስጣችሁ ተባረኩ